ابو جي تو تو لي بنان ترى مباركو لكن لكن يا دا يسوس يباركي انا اعتذر لك لكن هم ليس كل نجاش እባካችሁ እኔ እኮ በእናንተ መዝሙር ነው በእናንተ መዝሙር ነው የምባረከው አቦቼ አቦቼ በተለይም በጣም የሚገርም መንፈስን የሚዳስስ ሰዎች ዝም ብሎ ሰምቶ ሰምቶ ማይጠግቡትን መዝሙር የሚዘምር ሰው ነው እኔም በአቦቼ መዝሙር በተለይም በአዲያ መዝማምራን ላይ አቦቼን መዝሙር ቀዝቀዝ ያለ ግን አጥንትን ሰብሮ የሚገባ መዝሙር የሚዘምር ከባድ ሰው ነው እኔ አቦቼ ባለበት ላይ በጣም ቅድሚያ ነው የምሰጠው ቅድሚያ ነው የምሰጠው በተለይም በአዲያ ዞን ላይ ጸጋነሽ ሎባንኮ ተባለች ከባድ የሆነ አለ አይደለም እንዳል እንደወረደ ዘማሪ ነችና ስለዚህ በጣም ደስ ይለኛለች በሴቶች ላይ በጣም እና ሙሉም እና ታጉዬ እና ሌሎች እንደዚህ ተላላቅ አገልጋዮች አሉ እና አብዲ በጣም ይገራርም ለምሳሌ እኔ አብዲናጎን መዝሙር በጣም በመንገድ ሁሉ ዘምራለሁ እና እኔ ከመዘምራቸው ይልቅ የአብዲናጎን መዝሙር መዘመር በጣም ወዳለሁ በጣም ደስ ይለኛል እነቴ ነው እና እና አዲሱም አዲሱ እንዶ ባለፈው መጨረሻ ላይ ዘመረ መዝሙር እኔ በጣም በቃ ማመን ማልችለው መዝሙር ዘምሯል እና በጣም ተባርክ ያለው እና በብዙ መዝሙሮቹ ስለዚህ ምንድነው ማለት የሚፈልገው እናንተም እኔም አንድ ላይ ስንዘምር እዚህ ጋር በመዝሙራችን ለመባረክ የተዘጋጁ ብዙ ሰዎች እንዳሉ እርግጠኛ ነኝ የ300 ምናምን ሰዎች ደርሷሉ ስለዚህ ይሄ ሰው ሁሉ በተለይም በእኛ ውስጥ ያለውን ጸጋ ለመካፈል ደሞ ሙሌንም አክብረው እዚህ ቤት የተገኙ ናቸው ሌሎችም አሉ ነቢያቶች ሚገራርሙ ሰዎች አሉ ስለዚህ እንደዚህቹ ደግሞ በእናንተ ህይወት ለሚገለጥ ነገር እጅግ ደስ ይለኛል አቦቼ ግን ይሄን መዝሙር በአንተ ስቱዲዮ እንድሰራ ፈልጋለሁ ብዬ ነበረ ብዙም ነግራለሁ እና አቦቼ በዚህ አጋጣሚ ስቱዲዮ በጣም ምርጥ ስቱዲዮ ከፍቶ መዝሙር መዘመር የምትፈልጉ ሰዎች በዚህ አጋጣሚ አቦቼን ስቱዲዮ እንድትጠቀሙ ነግራቸዋለሁ አቦቼ ስቱዲዮ አለ ስለዚህ አንድ መዝሙር ቀደም ዘምሬያለሁ አንዌታሞ ሞዮ ጎግለምበኔ እሴ ቺቶበኔ ሽንሺካ አነስ አንዌታሞ ሞዮ ትለምበኔ እሴ ጠገሮበኔ አንዌታሞ ሞ ኢየሱስኔ ጫዋምሾሞ በለበለኔ አው አንበለበለኔ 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 ማትኮሬ ሰዴ ማታልወዬ ማትኮሬ ጥቤ ጫዋ ምሾሞ ማትኮሬ ሰዴ ማታልወዬ ማትኮሬ ጥቤ ጫዋ ምሾሞ ጫዋ ምሾሞ ኢየሱስን ካጣም አጫዋ ምሾሞ ጎጎ ነዮም አንጨዋ ምሾሞ ኢየሱስን ካጣም እስቲ ወንድችም ክድተከወጨኳሶም አንጨዋ ምሾሞ ኢየሱስ ካጣም ተከጻፈ እስቲ አንጨዋ ምሾም ኢየሱስ ካጣም ማያ ታካራባሽ ያላባኒያ ሽንሺ ካራ አፈራለው
በኢየሱስ ተተክያለሁ ዘመኔ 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 ፍሪያማ ይሆናል ብላችሁ እንድትናገሩ ጠይቃችኋለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ምንድነው የሚለው? በመዝሙረ ዳዊት ላይ ነው እንዶ ምራፋ እንድን ስታዩ ምስኩን ነው በክፎች ምክር ያለደ በዋዘኞች መንገድ ያልቆመ በአጣተኞች ወንበር ያልተቀመጠ ካለ በኋላ በእግዚአብሔር ሕግ ደስ ይለዋል ይላል። የሚገርማችሁ እሱ በዋዳር እንደተተከለች ዛፍ ፍሬዋንም በየጊዜ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሄ ቅጠል እንዳይረግፍ የሚያረጋው በየጊዜ ምንጩ ላይ ሲተከል ነው። ዛሬ በኢየሱስም በዚህ ቤት ያላችሁ ወንዶችንና ሴቶችን አተካከላችሁ በኢየሱስ ላይ ይሁን። ማይት ኔም ኦፍ ጂሰስ አተካከላችሁ በኢየሱስም አተካከላችሁ በክርስቶስ ኢየሱስ ላይ አተካከላችሁ በመንፈስ ቅዱስ ላይ አተካከላችሁ በእግዚአብሔር ላይ ይሁንላችሁ። አሜን። ስለዚህ በሕይወታችሁ ላይ ሻይን ያረጋችሁ የምትወዱበት የክብር መንፈስ እንዲያልፍ በጣም እጠይቃችኋለሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ባርካችኋለሁ። እዚህ ቤት ያላችሁ የገባችሁ ከዚህ በፊት የምትታወቁ ማታውቁኝ አዲስ ዛሬ የምታውቁኝ እና በማሬካ መዝሙር የምታውቁኝ ማሬካ ማኑልታቴ የምታውቁኝ ግን እኔን ማታውቁኝ እና እግዚአብሔር አምላክ አብዝቶ ይባርካችሁ። ደግሞ እዚህ ጋር እኔ አቦቼ ወጣ እንጂ አቦቼ እንዲዘምር ነበር የሚፈልገው። አቦቼ ቢዘምር ደስ ይለኛል። አሁን አቦቼ ሲል በሮ ነው ወጣ ያስገድደኛል ብሎ ይሆናል ብዬ አስባለሁ። ስለዚህ አቦቼ ቢዘምር እጅግ ደስ ይለኝ ነበር። ቴንኪዩ። ያው እንደ ተባረከን ተስፋ አደርጋለሁ። እኔ በእናንተ ተባርክ ያለው አቀባበላችሁ ተመችቶኛል። እኔን እንደ እንግዳ ተቀብላችሁኛል። በጣም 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 አመሰግናለሁ። ሙሌ በጣም ቴንኪዩ። እኔ ትንሽ ዝግጅት አለኝ። ነገ አዲስ አበባ በጠዋቱ እሄዳለሁ። ለዛ ደግሞ መዝሙሬን ቪሲዲ እየሰራሁ ነው። ይህን ቀውን የሚዘምራቸው መዝሙሮቼን በቪሲዲ እየሰራሁ ያለው መዝሙር ነው። የዋ ስለሆንኩ ነው ያው ለእናንተ ቶሎ ቶሎ ዘምሬ የሚያሳያችሁ። ስለዚህ መዝሙሩ እያለቀ ያለ መዝሙር ነው እየዘመርኳለሁ። ስለዚህ በጸሎት እርዱኝ። ነገ ማለዳ አዲስ አበባ ስለሚወጣ አንዳንድ ነገሮችን ኮሌክት አደርጋለሁ። ከምሽቱ 7 ሰዓት ላይ ነው ወደ መንገድ የሚገባው ማለት ነው። ስለዚህ ወዳችኋለሁ። የአባቴ ብሩካን አንዳችሁ እየበዛችሁ ምድርን እየሞላችሁ ቀጥሉ። የአምላኬ መንፈስ መቼም ከእናንተ አይለይ። በሄዳችሁበት ፍሬያማ ሁኑ። እግዚአብሔር ከእናንተ ጋር ይሁን። ከእናንተ ጋር ለመቆያት 5 ደቂቃ አለኝ። 5 ደቂቃ ብቻ እጠብቃለሁ። ከዛ በኋላ ወጣለሁ። ለሌላ ለሙሌ ቦታ ሰጥቻለሁ። ቀጣዩን አስቀጥልልኝ። እሺ ፓስተር ባሪ ፓስተር ዊት እየላ ፓስተር